ሰላም ሰላም እንደምን ሰነበታችሁ ለምለም ነኝ እንኳን ወደኔ ቻናል በሰላም መጣችሁ ዛሬም እንደተለመደው በልዩ ስራ ተመልሻለሁ ከምስሉ ላይ እንዳያችሁት የተለያዩ ምግቦችን አዘጋጅቻለሁ ግን ዛሬ የማሳያችሁ የቦንቦሊኖ ጥብስ አሰራር ይሆናል እንደምትወዱት ተስፋ አደርጋለሁ ከወደዳችሁ ደግሞ ላይክ ማድረጋችሁን አትርሱ በዚህ አጋጣሚ ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ አሁን እንግዲህ ወደ አሰራሩ ሄዳለሁ አብራችን ቆዩ እንግዲህ እዚህ ጋር እንደምታዩት ስራውን ለመጀመር ቆንጆ ስጋ አዘጋጅቻለሁ ይሄ ስጋ ልክ እንደዚህ ሆኖ ነው የሚሸጠው በውስጡ ደግሞ እንደምታዩት ነጭና ቀይ የተደባለቀ ስጋ ነውና ለጥብስ በጣም ቆንጆ ስጋ ነው ብዬ አስባለሁኝ በጣም እኔ የምወደው ቆንጆ ስጋ ነው ለጥብስ ማለት ነው ይሄ ስጋ እንደምትፈልጉት አድርጋችሁ መስራት ትችላላችሁ ይገነትርብኛል ምናምን ብላችሁ የምታስቡት አይነት ስጋ አይደለምና ቆንጆ ስጋ ነው አንዳንድ ሰዎች እንደውም ከዚህ በፊት የጠየቃችሁ ነገር ነበረ ከሀገር ቤት ከወጣን ጀምሮ ስጋ ጥብስ ስንሰራ ሁሉ ጊዜ ስጋ ይልብናል ብላችሁ የጠየቃችሁኝ ሰዎች አላችሁ እና በዚህ መልኩ ይሄንን ስጋ ገዝታችሁ ቆንጆ አድርጋችሁ ማሪኔት አድርጋችሁ ከሰራችሁት እንደዛ አይሆንባችሁምና ይሄ ጥሩ ለናንተ ምላሽ ሊሆን ይችላል ብዬ አስባለሁ እስቲ በእንደዚህ መልኩ ሞክሩት ልትወዱት ትችላላችሁና ይሄንን ስጋ እንደዚህ አድርጌ በስሱ ቆራርጠዋለሁ ማለት ነው ያው ስቀምመው ሁሉም በትክክል በውስጡ እንዲገባ ለማድረግ ማለት ነው እኔ እዚህ ጋር አሁን የምጠቀመው ቅመም የኔ ምርጫዎች ናቸውና እናንተ የምትፈልጉትን የምትወዱትን አይነት የቅመም ምርጫ መጠቀም ትችላላችሁ የስጋ መጥበሻ የሽንኩርት ዱቄት ኮረሪማ ቁንደ በርበሬ እዚህ ላይ ጨምራለሁኝ ከዛም በመቀጠል ደግሞ ነጭ ሽንኩርትና ዝንጅብል አንድ ሾርባ ማንኪያ ጨምራለሁ ይሄንን ነጭ ሽንኩርትና ዝንጅብል ከዚህ በፊት ቪዲዮ ሰርቼበታለሁኝ ያላያችሁ ካላችሁ ሄዳችሁ ማየት ትችላላችሁ እንደዚህ አዘጋጅታችሁ ለረጅም ጊዜ እንዴት አድርገን ማቆየት እንችላለን ሳይጠቁርብን ነጭ ሽንኩርቱና ዝንጅብሉ የሚል ቪዲዮ ሰርቻለሁ ያላያችሁ ካላችሁ ሄዳችሁ ማየት ትችላላችሁ ከዛም ዘይት ጨመርኩ የተጠቀምኩት ዘይት የኦሊቭ ኦይል ነው የፈለጋችሁት ዘይት መጠቀም ይቻላል በመቀጠል ትንሽ በርበሬ ጨምርና በደንብ ሽት አረጋዋለሁኝ ሁሉ ቅመሙ አብሮ እንዲዋሃድ ማለት ነው ትንሽ በርበሬ እንዳልኳችሁ አንድ የሻይ ማንኪያ የሚሆን በርበሬ እዚህ ላይ ምንም አይነት ጨው አትጠቀሙ ጨው በኋላ ብዙ ውሃ እንዲፈጥርብን ያደርጋል በዛ ላይ ደግሞ ስጋውን ያጠነክረዋል የሚባል ለነገሩ ለዚህ ስጋ ምንም አያጠነክረውም ግን የሚባል እንትን ስላለው በኋላ ውሃውን ጨርሶ ስጋው ከመጠጠ በኋላ የዛኔ እንትኑን እንጨምራለን ማለት ነው ጨውን እንጨምራለን ማለት ነው ከዛም ፍሪጅ ውስጥ አሳደርኩት ከፍሪጅ ውስጥ ካደረ በኋላ እንግዲህ ይሄንን ይመስላል ግጥም አድርጌ ፍሪጅ ውስጥ አስቀመጥኩት የግድ ፍሪጅ ውስጥ ያድራል ማለት አይደለም ከፈለጋችሁ እንደዚህ ቀመማችሁ 1-3-4 ሰዓት ማስቀመጥ ይቻላል ማለት ነው እኔ ግን ጊዜ ስለነበረኝ ለዛ ነው ያው ፍሪጅ ውስጥ ያሳደርኩት ማለት ነው ከዛ ያው በቀላሉ ኦቭን ውስጥ ነው ለመስራት ያሰብኩት የመጋገሪያው ትሪ ላይ ፎይሉን አደረኩ ከዛም በኋላ ስጋውን ዘረር አድርጌ ጨምረዋለሁ ማለት ነው አንዳንዱ የተያያዘ አለ ግን በኋላ ያው ሲበስል ይበታተናል ሽታው ለነግራችሁ አልችልም ገና ሳይበስል ነጭ ሽንኩርቱ ዝንጅብሉ የስጋ መጥበሻው ራሱ በጣም ደስ የሚል ሽታ ነው ምክንያቱም ለሊቱን ሙሉ ያው ማሪኔት ተደርጎ ስላደረ ማለት ነው ከዛ ይሄንን ኦቭን ውስጥ እንከተዋለን መረቅ ያለው የምትፈልጉ ከሆነ ያው መረቁ ሴቭ ማድረግ ትችላላችሁ እኔ ግን ትንሽ መጠጥ እንዲህ ስለፈለኩኝ
መጠጥ አድርጌዋለሁ። እዚህ ጋር እንደምታዩት መጠጥ ብሏል። የተያያዘም ካለ እሱን በተን እንደዚህ አደርጋለሁ። ይሄን ራሱ በእጃችሁ አንስታችሁ በልታችሁ አጠጉምና የመጨረሻ ሶፍት ነው። አፋችሁ ላይ ነው ሜልት የሚያደርገው ስጋው። እዚሁ ላይ ራሱ የምትፈልጉትን የአትክልት አይነቶች ቲማቲም፣ ቃሪያ፣ ሽንኩርት ጨምራችሁ መጨረስ ትችላላችሁ ከፈለጋችሁ ማለት ነው። ሶፍት የምትፈልጉ ከሆነ በጣም ሶፍት እንዲሆን የምትፈልጉ ከሆነ እኔ ግን የዛሬ ምርጫዬ ምንድነው ከዳሩ ላይ ክሪስፒ ሆኖ ከውስጡ ሶፍት እንዲሆን ስለምፈልግ ትንሽ መልሼ ኦቭን ውስጥ 5 ደቂቃ እጨምረዋለሁኝ። እንደዚህ በተንተን ካደረኩት በኋላ እዚህ ላይ እንግዲህ አሁን ጨው የምትፈልጉ ከሆነ እዚህ ላይ መጨመር ትችላላችሁ። በኋላም ደግሞ ከአትክልቱም በላይ በኋላ መጨመር ይቻላል ማለት ነው። ደግሞ እንደዚህ መጠባበስ ነገር ኦቭን ውስጥ በጣም ደስ ይላል። እንግዲህ 5 ደቂቃ ከጨመርኩት በኋላ እንደምፈልገው ሆኖልኛል። ሽንኩርት፣ ቃሪያ፣ የተለያዩ 2 ቃሪያዎች፣ አንደኛው የሚያቃጥል ነው፣ አንደኛው ዝም ብሎ የማያቃጥል ነው። ይሄንን ቲማቲሙን ደግሞ ከውስጡ ያለውን ፍሬ እርጥበቱን አውጥቼ በጣም እንዳያሞቀሙቅብኝ ማለት ነው እንደዛ አድርጌ ጨምሬያለሁኝ። እና የነዚህ ሁሉ እርጥበት እንደገና ስጋውን እንትን ያደርገዋል ያለሰልሰዋል እና በጣም አሪፍ ነው። ትንሽ በርበሬ ለከለር ጨመርኩ። የኢትዮጵያ ቅቤ ያው 1-2 የሾርባ ማንኪያ የሚሆን ጨምሬ ይሄንን ደብለቅለቅ አድርጌ 1-2 ደቂቃ ነው ኦቭን ውስጥ የምከተው። ረጅም ጊዜ እንዲሆንብኝ አልፈልግም፣ በጣም እንዲደርቅ ስለማልፈልግ ነው። እንግዲህ እንደነገርኳችሁ ስጋው በጣም ሶፍት እንዲሆንላችሁ ከፈለጋችሁ ቅድም እንዳልኳችሁ የመጀመሪያ ጊዜ ውሃውን ሲደርቅላችሁ አውጣችሁ ሁሉ ነገር መጨመር ትችላላችሁ። እኔ እንዳልኳችሁ ለዛ ነው ቦንቦሊኖ ያልኩት። ምንድነው ያው ይሄንን ይመስላል። ከላይ ክሪስፒ ሆኖ ከውስጥ ደግሞ ሶፍት እንዲሆንና በቃ ስበሉት በጣም በቃ ለስላሳ እንዲሆን ስለፈለኩ ነው። እንግዲህ አሁን 1-2 ደቂቃ አብስየው ይሄንን ይመስላል። በጣም ነው የሚጣፍጠው። ይሄንን በዳቦ በእንጀራ በምትፈልጉት በቃ በልታችሁ አጠግቡትን። በጣም አሪፍ ነው እና በኦቭን ብትሰሩት ቆንጆ ነው። አሊያም ደግሞ በመጥበሻ ላይ መስራት ይቻላል። እንግዲህ ያው ከወደዳችሁት ላይክ ማድረጋችሁን አትርሱ። እንደ ሁልጊዜው ማስተያየታችሁ አይለኝ። አብራችሁኝ ስለቆያችሁ ከልብ ነው የማመሰግነው። በሚቀጥለው ስራ እስከምንገናኝ ሰላም ቆዩልኝ።